ውድ አድማጮቻችን በተለያየ ስፍራ በዚህ ሰዓት ስለ እግዚአብሔር ቃል ከመጽሐፍ ቅዱስ ትምህርት ለመማር እንዲሁም ለማዳመጥ የተዘጋጃችሁ የእግዚአብሔር ሰላም የጌታችን የኢየሱስ ክርስቶስ ጸጋ ከወላችሁም ጋር ይሆን ላለው እንዲያስተምረን መንፈስ ቅዱስ መጽሐፍ ቅዱስን በነቢያትና ቀደም የነበሩት ሐዋርያት አማካኝነት እንደጻፈው ዛሬም እሱ እንዲያስተምረን አጭር ጸሎት በማድረግ እንጀምራለን ጸሎት እናድርግ በዘላለማዊ ፍቅር የወደድከን የሰማይና የምድር ፈጣሪ እግዚአብሔር አባት በዚህ ሰዓት ቃል እንድንማር ስለረዳህን እናመሰግናለን አሁንም ለእያንዳንዳችን ይህንንም ለሚሰሙ ሁሉ ሰላም ሆኖ የማስተዋል እና የጥበብ የመረዳት አቅም ከአንተ ዘንድ እንዲሰጠን እንጸልያለን በጌታ በኢየሱስ እግዚአብሔር በኢየሱስ ክርስቶስ አማካኝነት የገለጠው ማንነቱ መጽሐፍ ቅዱስ ተካቷል መጽሐፍ ቅዱስን በሙሉ ቤተ ትቀበላለች ከእነዚህ ግን በዋናነት ዋና ዋና የሆኑ አስተምሮዎች ወይም ነጮቹ በፈረንጆቹ እንደሚነገረው ዶክትሪን የሚባለውን ነው የምናየው በአጭሩ በሌላ አባባል ስለ ክርስቶስ ያለንን እይታ ለሌሎች ለማጋረት ነው ቤተ ክርስቲያኗ ምንድነት ምንስ ነው የምታምነው የሚለውን መልስ ለመስጠት የታቀደ እንደሆነ ሁላችንም ይህን እንድንገነዘብ አደራ አላለው ይህ መጽሐፍ ሁሉንም የመጽሐፍ ቅዱስ አስተምሮ አጠቃሏል ማለት አይደለም እንግዲህ ዋና ዋናዎቹን ካካተተ ሁሉንም በ28 ምዕራፎች ከፋፍሎ ማስቀመጥ አይቻልም። የእግዚአብሔር የማይወሰን ፍቅር ለሰባይ ፍጡር ያለው ወሰን እንከን የሌለው መውደድ በመጽሐፍ ሰው በጻፈው መጽሐፍ ተጠቃሎ ይቀመጣል ማለትም አስቸጋሪ ነው ስለዚህ እግዚአብሔር ውስን ያልሆነው አምላክ ውስን በሆነ ግን ቋንቋ የተገለጠውን ለኛ አስታውቆናል ቤተ ክርስቲያን ለተቀበለችው እውነቶች ማስረጃዎች ከመጽሐፍ ቅዱስ ያሉ ጥቅሶች ናቸው በዚህ ጥቅስ ዙሪያ ነው ውይይቱና ገለጻው የሚሆነው እንግዲህ የመጀመሪያው ምዕራፍ የእግዚአብሔር ቃል የእግዚአብሔር ቃል ይላል የእግዚአብሔር ቃል መጽሐፍ ቅዱስ ነው መጽሐፍ ቅዱስ ማለትም ብሉ ኪዳንና አዲስ ኪዳን 66 ስድስቱ መጽሐፍት ናቸው እነዚህ መጽሐፍት በመንፈስ ቅዱስ የእግዚአብሔር ቅዱሳን ተመርተው የተናገሩት እንዲሁም የጻፉት መለኮት ራሱን ለሰው ልጆች የገለጠበት በሰው ሰባይ ቋንቋ የተጻፈ ቃል በዋናነት በዚህ ቃል ውስጥ እግዚአብሔር ለድነት አስፈላጊ የሆነውን እውቀት በጠቅላላ አስቀምጧል መጽሐፍ ቅዱስ ፈጽሞ ስህተት የሌለበት የእግዚአብሔር ፈቃድ መገለጫ ጭምር እንደሆነ እንረዳለን መጽሐፍ ቅዱስ የትክክለኛ ባህሪ መለኪያ ነው የማንኛውም አይነት ልምምድ መፈተኛ ነው በማንኛውም ሰው ሆነ ድርጅት ሊነገር የሚችለው አስተምሮ ሁሉም መፈተኛ አምላካዊ ስልጣን ያለው ቃል ነው ሊታመን የሚገባው በታሪክ ውስጥ ደግሞ የእግዚአብሔርን ስራ የዘገበ ዘገባ ነው ብለን በመግቢያው ላይ ይሄንን ማስቀመጥ እንችላለን እንግዲህ በታሪክ ስንመለከት እንደ መጽሐፍ ቅዱስ በሰው ልጆች የተወደደ እንደ መጽሐፍ ቅዱስ ደግሞ በተወሰኑ በታሪክ እንደምንመለከተው የተጠላ በሌላው በኩል ደግሞ የተከበረ በአንዳንዶች ደግሞ የተረገመ በመጽሐፍ ቅዱስ ዙሪያ ጦርነቶች የተካሄዱበት አብዮቶች የተቀሰቀሱበት ፣ ከፍተኛ የሆነ ፍልሚያ የተደረገበት ሁኔታ እናያለን ያለ እና ታላቅ ተጋድሎ የተካሄደበት በአንድ በኩል እንዲጠፋ በአንድ በኩል ደግሞ ለትውልድ በቀጣይነት እየተሸጋገረ እንዲደርስ የተደረገ መጽሐፍ እንደሆነ እንመለከታለን ሁለት አመለካከት ያላቸው ሰዎች በመጽሐፍ ቅዱስ ዙሪያ ሁሌ ይሰለፋሉ መጽሐፍ ቅዱስን በመውደድ እንደ ቅዱስ ሐሳብ ለመኖር አልያም ደግሞ ይህንን ለማጥፋት የሚሰለፉ እንዳሉ ታሪክ በደም ያስረዳናል እግዚአብሔር ለመኖሩ ጥያቄ ለሚያነሳ ሰው መጽሐፍ ቅዱስ ደግሞ መጽሐፍ እግዚአብሔር እንዳለ ምን አይነት አምላክም እንደሆነ ከዘፍጥረት ቀጥሎ እስከ ዮሐንስ ራይ ድረስ ማስረጃዎች አንድ በአንድ ተቀምጠዋል እንግዲህ እግዚአብሔር ማን ለመሆኑ ሁለት አይነት መገለጥ በመጽሐፍ ቅዱስ አለ አንደኛው አጠቃላይ መገለጥ ልንለው እንችላለን ሁለተኛው ደግሞ የተለየ መገለጥ ልንለው እንችላለን አጠቃላይ መገለጡ በታሪክ በሰባይ ባህሪ በህሊናና በተፈጥሮ ውስጥ የምናየው ነው ይሄ እንግዲህ ከመጽሐፍ ቅዱስ ውጭ ያለው መገለጥ ማጠቃላይ መገለጥ ምክንያቱም ሰው ተፈጥሮን ሲያየው የእግዚአብሔርን ክብር በዛ ውስጥ ለማየት ይችላል ምክንያቱም ንጉስ ዳዊት በመዝሙር መጽሐፍ 19 ቁጥር 1 ላይ ምን ይላል ሰማያት የእግዚአብሔርን ክብር ይናገራሉ የሰማይም ጠፈር የእጁን ስራ ያሳያል በማለት ፀሐይ ዝናብ ኮረብታዎች ምንጮች ስለ አፍቃሪው ፈጣሪ እንደሚመሰክሩ ያስቀመጠበት ሁኔታ እናያለ በሌላም ስፍራ በሮሜ ምዕራፍ አንድ ቁጥር ሀያ ላይ የሚያመካኙት እንዳይኖራቸው የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ይላል እንግዲህ ይሄ አጠቃላይ መገለጥ ስለ እግዚአብሔር ማንነት የሚናገረው አንዱ ተፈጥሮ እንደሆነ እና ያለን ሌላው ሰብአዊ ባህሪ ነው ሰብዊ ባህሪ ሲባል ሰው ከሰው ጋር ያለው ግንኙነት በጓደኞች መካከል ያለው በቤተሰብ አባላት መካከል በባልና በሚስት መካከል ያለው ቁርኝነት እንዲሁም በበላጆችና በልጆች መካከል ያለው ፍቅር አምላክ ምን አይነት አምላክ እንደሆነ የሚያስረዳ አጠቃላይ መገለጥ የሚሰጠን ነው በመዝሙር 13 ቁጥር 13 ላይ ምን ይላል አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል እና አባት ወላጆች ለልጆቻቸው የሚያሳዩት ረህራይ እንክብካቤ ደግነት እግዚአብሔር ደግሞ ለሚፈሩት የሚያሳየው ረህራይ እንደሆነ እንመለከታለን ነገር ግን ይሄ ተፈጥሮ ያልነው የፀሐይ ብርሃን ምድር ወንዙ ውቅያኖሱ ባህሩ ጅረቱ እነዚህ ዛፎች በሙሉ አምላክን ሊያሳውቁን ይችላሉ እንዳል መጠን መልካም የሆነው ነፋስ ባህሪውን ቀይሮ ሰፈርን መንደርን እንደውም እንደውም ሶም ሲያጠፋና ጉዳት ሲያደርስ ደግሞ እናያለን ዝናብ ምድርን እያጠጣ ቡቃያዎች ፍሬ እንዲያፈሩ እንደሚያደርገው ዝናብ ጎርፍ አስከትሎ ያለውን ሁሉ ጠራርጎ ከፍተኛ ጉዳት ሲያስከትል እና እና በአሁን ሰዓት በሙላት ተፈጥሮ የእግዚአብሔርን ባህር ማሳየት ይችላል የሚባልበት ሁኔታ የለም በተወሰነ መልኩ መልካም ነገሮችን እናያለን ነገር ግን ምንድን ነው በዚህ በተፈጥሮ ውስጥ አሁን ጥሩ የመሰለው ንፋስና ዝናብ በኋላ ተለውጦ አደጋን እንደሚያስከትል ሁለት ተቃራኒ ተቃርኖ ያላቸውን ነገሮች እናያለን በአንድ በኩል መልካም በአንድ በኩል ክፉ በአንድ በኩል ይሄ የሚማርከን እግዚአብሔርን የሚያሳየን ነገር አለ ደግሞ እግዚአብሔርን የማያሳይ ሌላ ተቃራኒ ነገር አለ ግን ተፈጥሮ ምንድን ነው እየተዋጋ ወይም እየተቃረነ ያለው የዚህ የሁለት ኃይል የመልካምና የክፉን ነገር ምንጭ ወይም ይሄ ነገር ግጭቱ ለምን እንደሆነ ወይም በመጨረሻ ደግሞ የዚህ ተጋድሎና ግጭት መጨረሻው ምን ነጥብ ላይ እንደሚደርስ አብራራ ስለዚህ የተለየ መገለጥ ወደሚለው ወደ ሁለተኛው ክፍል ስንሄድ እነዚህ በ ድንግዝግዝ ያሉ ነገሮችን በደንብ የሚያስረዳን በተለየ ሁኔታ በጥልቀት እግዚአብሔር ማን እንደሆነ የሚያስተምረን መጽሐፍ ቅዱስ እንደሆነ እናያለን ስለዚህ ምንም እንኳን እግዚአብሔር በተወሰነ መልኩ በተፈጥሮ አማካኝነት ራሱን የሚገልጥበት ሁኔታ ቢኖርም በአንድ በኩል ተፈጥሮ ሙሉ በሙሉ እግዚአብሔር እንዳታሳይ የተገደበችበት ሁኔታን ቅድም አይተናል ለእነዚህ ጥያቄዎቹ ነው እንግዲህ መልስ እንድናገኝ እግዚአብሔር በፍቅሩ ስለራሱ ራሱ የተለየ መገለጥ በመጽሐፍ ቅዱስ ያስቀመጠልን ስለዚህ ስለ እግዚአብሔር እውነትን የሚያውጁትን ሀሳቦች መጽሐፍ ቅዱስ ይዟል እንዲሁም እሱን ደግሞ እንደ አንድ መላውን ፍጥረት እንደሚገዛ ግለሰብ እግዚአብሔርን ይገልጸዋል መጽሐፍ ቅዱስ እሱ ማን እንደሆነ ያስቀምጣል በዋናነት እግዚአብሔር ማን እንደሆነ የምናየው ደግሞ በኢየሱስ አማካኝነት ነው ምክንያቱም ኢየሱስ ራሱ እውነት እንደሆነ የእግዚአብሔር እውነት በሱ እንደተገለጠ ቀጥለን በምናያቸው ምዕራፎችም እየተረዳን የምንሄደው ነገር ይኖራል እንግዲህ የመጽሐፍ ቅዱስ ትኩረት ለሚቀጥለው ክፍል ስንሄድ እግዚአብሔር ማን እንደሆነ ያሳያል ከዛ ቀጥሎ ደግሞ ሰብአዊ ፍጡር ምን እንደሆነም ያጋልጣል የሰው ልጅ ደካማነትን ሰው ልጅ ከእግዚአብሔር ፍቅር የተነሳ ተሰርቶ ሳለ ተፈጥሮ ሳለ ከምድር አፈር እሱን አበጅቶ ሳለ ኃጢአትን እንደሰራ ይህ ኃጢአት የሚባለን ነገር ሰው በህይወቱ እንዳመጣና ከዚህ የተነሳ ከእግዚአብሔር የመለየትን ባህሪ እንዳዳበረ ሰው ልጅ እንደጠፋ ከእግዚአብሔር እንደራቀ እንመለከታለን እንግዲህ ይሄ ፍቅር የሆነው አምላክ ደግሞ ሰውን መልሶ የማግኘትን ስራ እንደሰራ ያም ደግሞ በኢየሱስ ክርስቶስ አማካኝነት እንደሆነ ነው መጽሐፍ ቅዱስ የሚያስተምረውና በሌላ አባባል የመጽሐፍ ቅዱስ ትኩረት ኢየሱስ ክርስቶስ ነው ቢባል የተጋነነ አባባል አይደለም የእግዚአብሔር ልጅ በብሉ ኪዳን ማን እንደሆነ ምን አይነት ባህሪ ሊይዝ እንደሚችል መሲህ የዓለም አዳኝ አድርጎ የተቀመጠው ይሄ ከእግዚአብሔር የሚመጣው ማን እንደሆነ ሲያስተምር ሲተነብይ አዲስ ኪዳን ደግሞ ይሄ ኢየሱስ ክርስቶስ የሚባለው አዳኝ እንደሆነ የዓለምን ኃጢያት የህዝብን ኃጢያት ሊያስወግድ ከእግዚአብሔር ዘንድ የመጣ እንደሆነ ያስተምረናል ስለዚህ እያንዳንዱ የመጽሐፍ ቅዱስ ገጽ በምልክት ወይም በእውነታ ከእርሱ ስራና ባህሪ የተወሰነ ክፍል ለኛ ለሰባይ ፍጥሮን ፍጥራን ይገልጻል ኢየሱስ በመስቀል ላይ በመሞት የእግዚአብሔር ባህሪ ምን እንደሆነ ጥጉን ያስቀመጠበት የገለጠበት ሁኔታ ነው መስቀል ይህን የመጨረሻ የእግዚአብሔርን ባህሪ መገለጥ በማድረግ ብቻ የሚጠናቀቅ ሳይሆን ከመስቀል በኋላ ያሉ የኢየሱስ ክርስቶስ አገልግሎቶችና የሰማይ የአምላክ ፈቃድ ምን እንደሆነ መጽሐፍ ቅዱስ እስከ መጨረሻው ድረስ እስከ ዓለም ፍጻሜ ከዛም በኋላ ስለሚሆነው ነገር እንደሚያስተምረን እናያለን እንግዲህ እንዴት ያለ መስዋዕትነት እንደሆነ ከዚህ የበለጠ ፍቅር እግዚአብሔር እንደሌለው ትኩረት በማድረግ መጽሐፍ ቅዱስ ይህንን ያስተምረናል እንግዲህ ወደ ሌላው ሐሳብ ስንመጣ መጽሐፍ ቅዱስ እንዴት ተጻፈ የሚለው ጥያቄ የሚነሳ ይሆናል መጽሐፍ ቅዱስ በዋናነት እንዴት ተጻፈ ከሚለው ጥያቄም በፊት የሚመጣው ምንጩ ማን ነው የመጽሐፍ ቅዱስ ቃላት በስልጣን የተሞሉ ናቸው ስለዚህ አንድ ስልጣን ደግሞ ምንጭ ጅማሬ ያስፈልገዋል ምንጩ ማን ነው የሚለው ጥያቄ መመለስ አለበት እንግዲህ ይህንንም ምንጭ የምናገኘው ጸሐፊዎቹ ራሱ መጽሐፍ ቅዱስን ከሌላ ቦታ እንዳላመጡት ነገር ግን በተለያየ ስፍራ ቅዱሳን መጽሐፍት የተቀደሱ ጽሁፎች የእግዚአብሔር ቃላት በማለት ይጠሩታል ለምሳሌ ሮሜ 3 2 እና ዕብራን 5 12 ብንመለከት የእግዚአብሔር ቃላት በማለት ፍንጭ ሰጥናል ምንጩ ማን እንደሆነ ይህንንም ምንጭ ሌላ ቦታ ለምሳሌ አንደኛ ሳሙኤል 23 2 ላይ ምን ይላል ዳዊት የእግዚአብሔር መንፈስ በእኔ ተናገረ ይላል የእግዚአብሔር መንፈስ በእኔ ተናገረ ቃሉም በቴ ላይ ነበረ ብሎ አስቀምጧል። ስለዚህ የእግዚአብሔር መንፈስ እንደሆነ ምንጩን ሌላ ጥቅስም ስናይ ይህንን እንረዳለን በ 2 2:2 ላይ ምን ይላል መንፈስ ገባብኝ ከዛ በስቅል 11 5 ላይ የእግዚአብሔር መንፈስ ወደቀብኝ ከዛ በስቅል 11 ላይ መንፈስም አነሳኝ በማለት ነብዩ በምን አይነት መልኩ መጽሐፉን እንደጻፈና ማን እንዳነቃቃው እናለ በሌላ ስፍራ ነብዩ ሚኪያስ በሚኪያስ ምዕራፍ 3 ቁጥ 8 በእግዚአብሔር መንፈስ ኃይልን ተሞልቻለሁ እያለ ስለነበረው ህይወትና አገልግሎት ምንጩ ማን እንደሆነ ይናገራል ይሄ ሁሉ የሚያስረዳን እንግዲህ የእግዚአብሔር መንፈስ እንደሆነ የመጽሐፍ ቅዱስ ጻፊዎች ስልጣኑ ምንጩ ከዛ እንደሆነ በደንብ ያስረዱናል በሁለተኛ ጢሞቴዎስ ምዕራብ 3 ቁጥር 16 ላይ ግን ሐዋርያው ጳውሎስ በትክክል የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ በእግዚአብሔር ተሰጠ ብሎ አስቀምጧል ስለዚህ የእግዚአብሔር መንፈስ ያለበት የሚለው ይሄ መንፈስ የሚለውን ከግሪኩ ቃል ጀምሮ ስናይ እስትንፋስ ያለበት ወይም እግዚአብሔር የተነፈሰበት እንደሆነ እናለን እና እግዚአብሔር የተነፈሰው በቃላቶቹ ላይ ሳይሆን ቃላቶቹን በጻፉ ሰዎች ላይ እንደሆነ እነሱን ለመለኮታዊና ለዚህ ወሰን ለሌሎ ሰማያዊ ሚስጥር እንዳነቃቃ ከዛ በኋላ ብዕር አንስተው ያው በተነቃቁበት በእግዚአብሔር መንፈስ እንደጻፉት እንረዳለን እንግዲህ በመንፈስ ቅዱስ የመመራት ሂደት ውስጥ እንደነበሩ እነዚህ ጻፊዎች ከሌላ ምንጭ ሳይሆን ከእግዚአብሔር ብቻ የወረደን ነገር እንደጻፉ ከቃላቶቹ ከመጽሐፍ ቅዱስ ገጾች ልንረዳ እንችላለን እንግዲህ ወደሚቀጥለው ክፍላችን ስንሄድ እንዴት ነው ታዲያ በመንፈስ ቅዱስ ቢሆንም በምን አይነት መልኩ ነው እግዚአብሔር ለነዚህ ሰዎች የተናገረው መጽሐፉንስ እንዴት ጻፉ ስንለው አንዳንድ ሐሳቦችን ልንመለከት ይገባናል እንግዲህ እግዚአብሔር አንዳንዴ በቀጥታ እሱ የጻፈውን ጽሑፍና አለ ለምሳሌ በዚህ ሰዓት 20 ቁጥር 1 እስከ 17 ያለውን አስርቱን ትዛዝ ስንመለከት እግዚአብሔር ራሱ በገዛ ጣቱ የጻፋቸው በሁለቱ በተቀረጹት ጸላቶች ላይ ሙሴን የእግዚአብሔርን ባሪያ ካዘዘው በኋላ ያስቀመጣቸው የእሱ መለኮታዊ ድንጋጌዎች ወይም ህጎችን እንመለከታለን ከዛ ውጪ የመንፈስ ቅዱስ ምሪት በተለያየ መልኩ አንዳንዴ በቀጥታ እንዲህ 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 በል በማለት ሲጽፍና ያለን ለምሳሌ አሁን ነቢያት ምን ይላሉ የሰራዊት ጌታ እግዚአብሔር እንዲህ ይላል በማለት ያለውን ቃል ሲያስቀምጡ እናያለን በሌላው ሁኔታ ደግሞ ራእይንና የተለያዩ ሰማያዊ ትዕይንቶችን እግዚአብሔር ከገለጠላቸው በመንፈስ ሆነው ይህንን እንዲያዩ ከተደረጉ በኋላ ያንን እንዲዘግቡ ነቢያት በመንፈስ ቅዱስ አማካኝነት ሲነዱ እናያለን ያንን በገዛ በሰብአዊ ቋንቋ ወሰን የሌለውን የእግዚአብሔርን ነገር ውስን በሆነ በሰብአዊ ቋንቋ እንዲያስቀምጡ እናያለን ይህንን በጣም የሚያስረዳን የልጁ ኢየሱስ ክርስቶስ ወደ ምድር መምጣት ነው ምክንያቱም በዮሐንስ 1 14 ላይ ቃል ስጋ ሆነ በመካከላችንም አደረ ጸጋንና እውነትን ተሞልቶ በመካከላችን አደረ ይላል እና እግዚአብሔር በስጋ ውስጥ እንዴት ተወሰነ የሚለው እሱ ራሱ ትልቅ የእግዚአብሔር ድንቅ ሚስጥር ነው ስለዚህ የእግዚአብሔርም ሐሳብ በሰብዊ ቋንቋ ውስጥ እንዴት ተወሰነ የሚለውም የመጽሐፍ ቅዱስን አጻጻፍ ለምናጠና ሰዎች ጥቂት የሆነ መረጃ ይሰጠናል ስለዚህ የመንፈስ ቅዱስ ምሪትና ፀሐፊዎች እንዴት እንደጻፉት እያየን ያለንበት ሁኔታ ወደዚህ ወደሚቀጥለው ይመራናል ስለዚህ የመጽሐፍ ቅዱስን ታሪኮች ስንመለከት መጽሐፍ ቅዱስን የጻፉ ሰዎች ይሄ ታሪክ በተለያየ ሰው እንዲነገራቸው። ከተለያየ መረጃ ታሪክን እንዲሰበስቡና ያንን ግን በመንፈስ ቅዱስ ምሪት አማካኝነት ስለ እስራኤል በተለይ ስለ እስራኤል ታሪክ ሲያስቀምጡ እናያለን። ይህ እንግዲህ ለምን ተጻፈ የአንድ አንድ አገር ታሪክ የአንድ አንድ መውጣት መግባት የመንግስታት መነሳት መውደቅ ለምን ተጻፈ ስንል እያንዳንዱ ለትምርታችን እንደተጻፈ እግዚአብሔር አስቀድሞ ግን በነቢያት ይህንን እንዳስቀመጠ እንረዳለን እንግዲህ መጽሐፍ ቅዱስ በተለያዩ ሰዎች በተለያየ ጊዜ የተጻፈ ነው ወደ 1500 ዓመታትን የፈጀ ነው ከ40 በላይ ጻፊዎች ጽፈውታል የተለያየ እውቀት ያላቸው የተለያየ መንፈሳዊ መረዳት ያላቸው ከነቢዩ ሙሴ የመጀመሪያዎቹን አምስቱን መጽሐፍት ከጻፈው አንስቶ እስከ መጨረሻው እስከ ሐዋርያው ዮሐንስ ድረስ 1500 ዓመታትን የፈጀ መጽሐፍ እንደሆነ እና አለ ያ ዘዴውና የተጻፉት ተደሰ ጉዳዮች ሰፊ የሆነ ብዙሃነትን የሚያሳዩ ናቸው አንድ እውነትን ለመግለጽ አንደኛው ጻፊ ከሌላኛው ጻፊ ልቅ በጉዳዩ ላይ የተለየ ትኩረት ሰጥቶበት ሊጽፍ ይችላል ዞሮ ዞሮ ግን የሚጽፉት አንድ የሆነ እውነትን ነው ምክንያቱም እንደዛ ሰው መረዳት እንደዛ ሰው እውቀት እንደዛ ሰው ማንነት መጠን የሚጻፈው ጽሁፍ የተለያየ ብዙሃነትን የሚያሳይ ቢሆንም ነገር ግን ዞሮ ዞሮ አንድን እውነት ለማስረዳት በአራቱም ማዕዘናት ዙሪያ ነገር ግን ማካከሉ ላይ ያለው አንድ እውነት ሆኖ በተለያየ መልኩ እኛን ለማስተማር የተቀመጡ ማስተማሪያዎች እንደሆኑ እንረዳለን ያ ምንድን ነው በውስጡ ግን ፍጹም የሆነ ስምምነትን እናያለን። እንግዲህ ብዙ ጻፊዎች አንድን እርስ በተለያየ መልኩ የመጻፋቸው ነገር እንደው ግድ የለሽ ሆኖ ለሚነበብ ለሚያነብ ወይም የተዛባ አመለካከት ለጨበጠ አንባቢ አስቸጋሪ ሆነ እርስ በእርሱ የሚጋጭና የተዘበራረቀ ዛና እዚ ያልተያያዘ ያልተሰበሰበ ሐሳብ ያለው መስሎ ሊታይ ይችላል ነገር ግን ዕውቀትን ለመጨበጥ በሙሉ ልብ ለመማር ፍላጎት ላለው ጥንቁቅ በመሆን በአክብሮት ለሚያነብ አንባቢ በመጽሐፍ ቅዱስ ውስጥ ያለው ፍጹም የሆነ ስምምነት እጅግ በጣም ድንቅ የሆነውን የእግዚአብሔርን የመለኮትን ዕውቀት ከማስጨበጥ አልፎ ህይወትን የሚሰጥ እንደሆነ እንመለከታለን በሌላ ሁኔታ ስንመለከት አንድን ሐሳብ በተለያየ መልክ እንዲያንጸባርቁ የተደረጉት በተለያዩ ዘመናት የተለያዩ ቀጥ ባላቸው ሰዎች የተጻፉት 66 ቅዱሳን መጻፍት በህዝብ በነገድ የተለያየ ቋንቋ ባህል ፍላጎትና አስተሳሰብ ደረጃ ላላቸው አንባቢዎች በዚህ ዘመን በአለማችን ላይ የተለያዩ ብሔር ብሔረሰቦች አሉ በመቶዎቹ የሚቆጠሩ አገራት ምድራችን ላይ እንዳሉ ይታወቃል ለእያንዳንዱ ህብረተሰብ ገጣሚ እንዲሆን የታቀደ ነው ምክንያቱም በእነዚህ በተለያየ ብሄር ባላቸው ማንነት ባላቸው እውቀት ባላቸው መረዳት ባላቸው ሰዎች ነገር ግን ወጥ የሆነ እውነት እግዚአብሔር ጻፈበት አንዱ ዓላም ይህ ነው እንግዲህ ይሄ ሁሉ የሚያስተምረን ምንድን ነው? የመጽሐፍ ቅዱስ ትክክለኛነት ነው የትክክለኛነቱ ምንድነው ምንም እንኳን በእነዚህ አመታት በነዚህ የሚያክሉ ሰዎች ቢጻፍም ውስጡ ፍጹም የሆነ ውስጣዊ ስምምነትና ወጥ የሆነ ሐሳብ የሚያንፀባርቅ እንደሆነ እንረዳለን እንግዲህ ዋናው እውነት እንደሆነ እንድንቀበል የሚረዳን በቀጥታ ጸሐፊዎቹ እንደተናገሩት ከእግዚአብሔር የተቀበሉት ምስክርነት እንደሆነ ነው ሌላው የሰባይ ማንነትን የሰባይ ፍጥሩን ማንነት የእግዚአብሔርን ባህሪ ቁጭ አድርጎ በማስቀመጥ ለደንነት መፍትሄው ለሰው ልጆች ህይወት መዳን መፍትሄው ምን እንደሆነ መጽሐፍ ቅዱስ መናገሩ እጅግ በጣም ትክክለኛ መጽሐፍ ያደርጓል እነዚህ ቅዱሳን ሰዎች የጻፉትም ሆኑ የተዘገቡት በህይወታቸው ያሳለፉት መልካም ነገር ተመስክሯል በመጽሐፍ ቅዱስ በህይወታቸው ደግሞ ያሳለፉት ክፉ ነገር ውድቀታቸው አመጻቸው ያለምንም መደበቅ ተቀምጧል እና በመልካምነታቸው የታወቁ ሰዎች እንደገና ደግሞ እነዚህ መልካም የሆኑ ሰዎች በውድቀታቸውም የሆነው ነገር መጻፉ የኛን ህይወት እንድንመለከት ያረጋል ምክንያቱም ከእግዚአብሔር በቀር ማንም ፍጹም የሆነ እንደሌለ በእግዚአብሔር ግን ፍጹም መሆን በእግዚአብሔር ግን ከወደቁበት መነሳት መቻልን እንደገና አዲስ ታሪክን መጀመርን የሚያመላክትና ይሄንን ለኛ በማስተማድ የሚያጽናናን ቅዱስ መጽሐፍ እንደሆነ እንረዳለን እንግዲህ ይህንን በጻፊዎች ዙሪያ ያለውን ሐሳብ ወደ ማጠቃለል ስንመጣ እግዚአብሔር አስቀድሞ የእሱ ባህሪ በተለየ ሁኔታ የሚገለጥበት በተፈጥሮ ውስጥ ጥቅልል ባለ መልኩ የምንረዳበት ሁኔታ በሁለተኛ ደረጃ ደግሞ በተለየ መገለጥ በመጽሐፍ ቅዱስ ውስጥ ያለውን መገለጥ ተመልክተናል መጽሐፍ ቅዱስ በ1500 ዓመታት ከ40 በላይ በሆኑ ፀሐፊዎች በተለያየ ቋንቋ ሶስት መሠረታዊ በሆኑ ቋንቋዎች ተጽፏል ያም ዕብራይስት እና ግሪክ ቋንቋን ጥንታዊ የሆኑ እነዚህ ቋንቋዎችን ፀሐፊዎች የተጠቀሙበት ሁኔታ አለ በመንፈስ ቅዱስ ተነድተው በተለያየ መልኩ አንዳንዴ የቀጥታ እግዚአብሔር የተናገራቸውን ከዛ በኋላ አንድን እግዚአብሔርን ሐሳብ በራይም ሆነ በመንፈስ ሆነው ተመልክተው ያንን እንዲዘግቡ ከዛ በኋላ በታሪክ ደግሞ የተዘገቡ ነገሮችን ከተለያዩ መረጃዎች በማሰባሰብ በእግዚአብሔር መንፈስ ሆነው ታሪክን እንዲዘግቡ እንዲያስቀምጡ የተደረጉበት ሁኔታ አለ እግዚአብሔር ባሪ ማንነትን የሰብአዊ ፍጡር አፈጣጠርን ሁሉ የሚያስቀምጥ ዋናው ለደነት መፍትሄ የሚሆነውን ነገር የዘገበ መጽሐፍ ነው እንግዲህ እግዚአብሔር ይህንን ወደ ማስተዋል ወደ መረዳት ሁሉ እንዲያመጣ በመጸለይ ይህንን ክፍል እንጨርስና ሁለተኛውን የእግዚአብሔርን ቃል እያየን ነው ሁለተኛውን ክፍል ደግሞ ቀጥለን እናለን ጸሎት በማድረግ እንጨርስ ቅዱስና ጻድቅ አባታችን ስላስተማርከን ትምህርት ስለረዳህን እጅግ አድገን እናመሰግናሃለን ይሄ ያንተ ፍጹም የሆነው ቃል ዛሬ እንዴት እንደተጻፈ ተመልክተናል በሚቀጥለውም ጊዜ ደግሞ አላማው በዋናነት ምን እንደሆነ የምንመለከትበት ስለሆነ በዛም እንድትረዳን እንጸልያለን ቀሪ ህይወታችንን አንተ ባርክ ህዝብህን የሚያዳምጡትን ሁሉ አንተ ባርክ በልጅህ በጌታ በኢየሱስ ክርስቶስም ስትል አሜን